ሰላም፣ እንደምን ዋላችኋል ተመልካቾቼ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ አማን ነኝ፣ ሰላም ነኝ። ሁላችሁንም ባላችሁበት ሰላም እና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ። ዛሬ ቃል ማሂላ ዩቲዩብ ይዞላችሁ የሚቀርበው ስለ ጠባበስ የብሮኮሊ ስናክ ወይም ደግሞ የአበባ ጎመን ስናክ። አንዳንድ ጊዜ በእንትን የምንበላው አለ አይደለ? ከሻይ ጋር ወይም ደግሞ በቁርስ ሰዓት ወይም ደግሞ በመክሰስ ሰዓት የምንበላው ቀላል የሆነ የአሰራር ነው የማሳያችሁ። በራትም በምሳም መጠቀም ትችላላችሁ፣ እንደ ጎን እንደ አይነት አድርጋችሁት። እሱን ነው የማሳያችሁ ዛሬ። እንግዲህ እሱን ለመስራት ምን ያስፈልገናል እንመልከታለን። እንግዲህ ተመልካቾቼ ይሄው በዋነኝነት ያው የአበባ ጎመን ወይም ደግሞ ብሮኮሊ ያስፈልገናል፣ እንቁላል ያስፈልገናል። እኔ አሁን በሶስት እንቁላል ነው የማሳያችሁ፣ እንደ ብዛታችሁ እንደ ጎመናችሁ ብዛት ነው። እና ደግሞ ዱቄት ያስፈልገናል። ይሄን ነው እንግዲህ ቀድመን አሁን ለአምስት ደቂቃ ወይ ደግሞ ለአስር ደቂቃ ያህል ብሮኮሊው መቀቀል አለበት። ስለዚህ ይሄንን ወደዚህ እናረግና ይሄንን በቀጫጭኑ አድርገን ይሄ እንደዚህ ሆኖ አይደለም የሚጠበሰው፣ መለየት ስላለበት ይሄ እንደዚህ እንደዚህ ሆኖ ነው የሚጠበሰው። ያው አሁን ይሄ እንደ አንድ እንደዚህ ይጠበሳል ይሄ ማለት ነው። ስለዚህ ይሄንን እንዳለ ምን እናደርጋለን? እንደዚህ እንቆርጣለን ማለት ነው። ይኸውላችሁ እንደዚህ ነው የሚቆረጠው ማለት ነው። እንደዚህ እያደረጋችሁ ነው የምቆርጡት። ይሄ እንደዚህ ልሰንጥቀው ምናምን ነገር አይደረግም። በቃ አንዱ ግንድ ለአንድ ጊዜ ነው የሚሆነው። እንግዲህ ጠብቁኝ። እንግዲህ ተመልካቾች አሁን ይሄ እንደዚህ ይሆናል። ይሄንን አሁን ትንሽዬ በውሃ ለቅለቅ አደረግና ውሃ ያዘጋጀሁት ውሃ ላይ ልቀቀለው ለአምስት ደቂቃ። ከአስር ደቂቃ በኋላ ተመልሰን እንገናኛለን። እንግዲህ ተመልካቾቻችን እንቁላላችንን በዚህ ላይ እየገለበኩ ነው ያለሁት። ሁለቱን ገልብጫለሁ። ይኸው አሁን አንዱ ይቀረኛል፣ ሶስተኛዬ። ይኸው አሁን እንደዚህ ገልብጨዋለሁ። አሁን ምንድን ነው የምናደርገው? ትንሽዬ ጨው እናደርጋለን። ጠብቁኝ። በጣም ትንሽዬ ጨው ነው የጨመርኩት፣ ብዙ ጨው አይደለም። ይኸውላችሁ አሁን ደግሞ ምን እጨምራለሁ መሰላችሁ? ቁንዶ በርበሬ የተወቀጣለኝ እና ትንሽዬ ቁንዶ በርበሬ እጨምርባታለሁ። ቁንዶ በርበሬው የሚጨመረው ለጣዕም ነው እና እንደ ያው ቁንዶ በርበሬ እንደ በርበሬነትም ስለምንጠቀምበት ነው። እንግዲህ ይኸውላችሁ በጣም ትንሽ ነው የጨመርኩት። በዚች ማንኪያ ሩብ ነው የጨመርኩባት። እንግዲህ ተመልካቾቻችን አሁን እንግዲህ ይሄንን አንድ ላይ አድርገን በዚህ በማሽኑ በዚህ ነው የምመታው። ይሄው እንግዲህ አሁን ቁንዶ በርበሬያችንም ሁሉም አንድ ላይ ያለበት እዚህ ላይ በእጃችን መምታት እንችላለን፣ ግን ይሄ በይበልጥ ደግሞ በጣም ቆንጆ ነው፣ በደንብ ያዋሃደዋል። ጠብቁኝ። እንግዲህ ተመልካቾቻችን አሁን በጥሩ ሁኔታ ተመቶልናል። ይኸውላችሁ እንደዚህ ሆኗል። ስትመቱት ቆንጆ ሲመታ አረፋው እንደዚህ ውጥት ያደርግላችኋል። እንግዲህ አሁን ትንሽ ደቂቃ እንጠብቅ እና አበባ ጎመናችንን ላምጣው። እንግዲህ ተመልካቾቻችን ይኸውላችሁ እንግዲህ አሁን ይሄንን ምንድን ነው የምናደርገው? ቀድመን እንቁላላችን ላይ እንደዚህ በደንብ አድርገን እናዋህደዋለን ከእንቁላሉ ጋር እና ከዛ የት እንወስደዋለን? እዚህ ዱቄታችን ላይ አንድ ቀን ከዱቄቱ ላይ አንድ ላይ አብረን እናዋህደዋለን። ደግሞ ከዛ ደግሞ መልሰን የት ነው የምንከተው? እዚሁ ነው የምንከተው መልሰን እንቁላላችን ላይ። አሁንም መልሰን እዚህ ላይ እናመጣዋለን። አሁን ከዚህ በኋላ ያዘጋጀነው እቃ ወይም ደግሞ ወረቀት ካለ እዛ ላይ እናስቀምጠዋለን። እንግዲህ በእንደዚህ አይነት ሁኔታ ሁሉንም እንጠቀልላለን። ትንሽ ደቂቃ ጠብቁኝ። እንግዲህ ተመልካቾች ይኸውላችሁ በእንደዚህ አይነት ሁኔታ አድርጌያለሁ። አሁን እዛ ጋር ዘይቴ ግሏል። ወደ ዘይቴ ላይ ልሄድ ነው። ዘይቴ ላይ ልገልብጥና ላሳያችሁ እየጠበስኩ።
እንግዲህ ተመልካቾች ይወላችሁ ይሄን ይመስላል አሁን ላይ ያለው እንግዲህ ትንሽ እንጠብቀው እንግዲህ ተመልካቾች ይወላችሁ አንድ ዙር ገልብጨዋለሁ አሁን ይያገላበኩ ነው እንጠብቅ እንግዲህ ተመልካቾች ይወላችሁ እንደዚህ ይመስላል ነው እዚህ ጋር ያሉት ይወላችሁ አሁን እየበሰሉ ነው እየደረሱ ነው እየቀሉ ነው በጣም በሚያምር ሁኔታ ነው ቀይ የሆነ ያለው ገልበጥ ይያረኩት ነው እንጠብቅ እንግዲህ ተመልካቾቼ የዛሬው ብሮኮሊያችን አጣባበስ ይሄን ይመስላል እንዴት ይመስላል እንዴት ስታዩ ቺክን ይመስላል አይደል የዶሮ እግሮቹ ተቀብሰው ነው የሚመስሉት ስታዩትስ እንደዚህ ከለሩ ብሉኝ ብሉኝ ያሰኝ እንግዲህ ወዳችሁስ እንደምትሰሩት እርግጠኛ ነኝ ለቻናሌ አዲስ ለሆናችሁ ሰዎች ብዙ አዳዲስ ነገር እንድታዩ ከፈለጋችሁ ሰብስክራይብ አድርጉ የደውል ምልክቷንም እንዳትረሱ ተጫማት የምላቃትን ያንዳንዱ ቪዲዮዎች ወድናንተ ይመጣላችኋል በሌላ ቪዲዮ እስክንገናኝ ድረስ ቸርን ሰንብት ባይ ባይ